ይህንን ውህድ ተጠቅማችሁ በእርግጠኝነት ነው የምነግራችሁ፣ ጸጉሬ አላደገም፣ ጸጉሬ አልለሰለሰም ማለት የለም ማለት ነው። ውድ ቤተሰቦቼ ለሁሉም እንዲደርስ አድርጉ። ሁላችሁም ተጠቀሙት፣ በዋትሳፕ፣ በኢሞ፣ በፌስቡክ፣ በሜሴንጀር ለሁሉም ለጓደኞቻችሁ፣ ለቤተሰቦቻችሁ ሼር አድርጉ ማለት ነው። በጣም አሪፍ ነው፣ እርግጠኛ ሆኜ ነው የምነግራችሁ። የዛሬው ውህድ ለየት ያለ ነው። እንድትጠቀሙት ሁላችሁ እመክራችኋለሁ ማለት ነው። ውድ ቤተሰቦቼ በኮንፊደንስ ነው የምነግራችሁ። ተጠቀሙትና ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ይሄ የምታዩት ውህድ በጣም ገራሚ የሆነ የጸጉር ውህድ ነው። ትወዱታላችሁ። ሁላችሁም ተጠቀሙት። በተለይ አረብ ሀገር ላለን ልጆች ማለት ነው። ሁላችሁም ቤት የሚገኝ ውህድ ነው። ቀላል ነው። በሁለት ነገር ብቻ ጸጉራችሁ ማሳደግና ማለስለስ ትችላላችሁ ማለት ነው። እንዲሁም ፎረፎር ላለባችሁ ቆዳችሁ ጥርት እንዲያረግላችሁና ጸጉራችሁ ያለማቋረጥ እንዲያድግላችሁ ከፈለጋችሁ ይሄንን ቀላል የሆነ ውህድ ተጠቀሙት። ውድ ቤተሰቦቼ በሳምንት ሁለት ጊዜ ተጠቀሙት። ካልቻላችሁ በሳምንት አንድ ጊዜ ተጠቅማችሁ ለውጡን ታይታላችሁ ማለት ነው። ቪዲዮን ከወደዳችሁት ላይክ፣ ሰብስክራይብ በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። እንዲሁም የደወሉን ምልክት በመጫን ሁልጊዜ የምለቃቸውን ቪዲዮዎች እንዲደርሳችሁ የደወሉን ምልክት አጥቁሩት ማለት ነው። ውድ ቤተሰቦቼ አያችሁት? ይህንን ይመስላል። በጣም በጣም ልስልስ ነው የሚያደርገው ጸጉራችሁ። ዞማ ዞማ ነው የሚያደርገው ማለት ነው። እንግዲህ ሰብስክራይብ እያረጋችሁ ላይክ እያረጋችሁ ጀምሩት ውድ ቤተሰቦቼ። አሁን ቀጥታ ወደ አሰራሩ እንገባለን ማለት ነው። ይህ የምታዩት ባሚያ ነው። በጣም በጣም ለጸጉር በጣም ጉደኛ ጉደኛ የሆነ ውህድ ነው ማለት ነው። እንሰራበታለን ባሚያ ከሩብ ኪሎ የሚያንስ ነው የተጠቀምኩት። እንግዲህ እንደምታዩት ከሩብ ኪሎ የሚያንስ ነው። አጥቤ አዘጋጅቼዋለሁ። በጣም ነው በቃ ምን ልበላችሁ፣ ጸጉራችሁን ልስልስ ነው የሚያደርግላችሁ። ከታትፌ እንግዲህ በዚህ መልኩ አዘጋጅቼዋለሁ። አሁን በድስቴ ጨምራለሁ ማለት ነው። በትንንሹ ከታትፌ በድስቴ ጨምሬ ውሃ ጨምርበታለሁ ማለት ነው። ውሃ የሚበቃችሁን አክል ቢያንስ ሁለት ብርጭቆ ውሃ ጨምሮበት። እኔ ለሁለት ሰው ነው የምጠቀመው፣ ለእኔና ለጓደኛዬ ነው ማለት ነው የምጠቀመው። በዚህ መልኩ እንግዲህ ቆራርጬ ውሃ ጨምሬ አሁን ቀጥታ በእሳት ለአስር ደቂቃ የሚያክል አፈለዋለሁ ማለት ነው። ለአስር ደቂቃ የሚያክል አፈለዋለሁ። እንግዲህ የምታውቁት ታውቁታላችሁ አረብ ቤት የምትሰሩ ጓደኞቼ ልጆች፣ እንግዲህ ባሚያ የማያውቅ ሰው አይኖርም መቼም። በጣም በጣም አሪፍ ነው። በብዛት ለጸጉራቸው የሚጠቀሙት አረቦች ናቸው ማለት ነው። አረቦች ለጸጉራቸው ይጠቀሙታል። በጣም ጸጉር በፍጥነት ነው የሚያሳድገው። እንግዲህ በዚህ መልኩ በደንብ አድርጌ አፈላዋለሁ። እናንተም በቀጭኑ አድርጋችሁ ከትፋችሁ ቀቅሉት። በደንብ አድርጌ ለአስር ደቂቃ የሚያክል በእሳት አገነፍለዋለሁ። እንደምታዩት ውድ ቤተሰቦቼ በጣም በጣም ትወዱታላችሁ። ቪዲዮ እስከ መጨረሻ ተከታተሉት። ሌሎችን ግብዓቶች ስላሉ ቪዲዮውን እስከ መጨረሻ አይታችሁ አሰራሩን እንዴት እንደምሰራ አይታችሁ ተጠቀሙት ማለት ነው። ውድ ቤተሰቦቼ በጣም በጣም ገራሚ የሆነ ውህድ ነው። ይህንን ቪዲዮ እንዳያመልጣችሁ ሁላችሁ ተጠቀሙት። ይኸው እንግዲህ ከአስር ደቂቃ በኋላ ይህንን ይመስላል ማለት ነው። እዚህ ጋር የምታዩት ሬት ነው፣ ኦሊቬራ ማለት ነው። ሬት በዚህ መልኩ አንድ ትልቅ የሆነ ሬት በዚህ መልኩ ፈቅፍቄ አዘጋጅቼዋለሁ። አንድ ላይ ነው ማዘጋጀው ማለት ነው። አያችሁት? ዋው! ለፊታችሁ ለገላ በጣም አሪፍ ነው። ከዚህ በፊት ሰርቼላችሁ ነበር ሬት ራሱ ለጸጉር በጣም አሪፍ ነው። እኔ ስለምጠቀመው
በጣም የሚገርም ለውጥ ነው ያለው። እንግዲህ በዚህ መልኩ አጠለዋለሁ ማለት ነው። ባሚያችንን በዚህ መልኩ በደንብ አርጌ ጭምቅ አርጌ አወጣዋለሁ ማለት ነው። አረቦቹ ጸጉራቸው ራሱ ፍሪዝ ያደርጉበታል። ፍሪዝ ማድረግ ሲፈልጉ ጸጉራቸው እየተቀቡ ፍሪዝ ያደርጉበታል ማለት ነው። በተለይ በጣም ለጸጉራቸው በአጭር ጊዜ ስለሚያሳድግ ለጸጉራቸው ይጠቀሙታል ማለት ነው። ልክ በዚህ መልኩ ሰርተው በረዶ ውስጥ አድርገው በየጊዜ እያወጡ ይጠቀሙታል ማለት ነው። እና ይኸው በዚህ መልኩ እያጠለልኩት ነው። በደንብ አድርጌ ነው ማጠለው። ልክ እንደ ተልባ አያችሁት? ተልባ ራሱ መጨመር ትችላላችሁ ማለት ነው። አንድ ላይ ከዚህ ከተልባ ጋር አንድ ላይ መቀቀል ትችላላችሁ ማለት ነው። እኔ ሬት ስላለኝ ሬት ስለምጨምርበት ተልባ አልጨመርኩበትም ማለት ነው። እናንተ ሬት ከሌላችሁ ተልባ መጨመር ትችላላችሁ። ተልባ አንድ ላይ ተልባ መጨመር ትችላላችሁ ማለት ነው። እንዲሁም ሮዝ መጨመር ትችላላችሁ። ሮዝ አያችሁት? ዋው! እንደዚህ ደግሞ እንትን ካልፈለጋችሁ እናንተ ትንሽዬ በእሳት አርጋችሁ ማለት ነው ነሻ መጨመር ትችላላችሁ ማለት ነው። የበቆሎ ዱቄት እንዲወፍርላችሁ ከፈለጋችሁ የበቆሎ ዱቄት መጨመር ትችላላችሁ ማለት ነው። ውድ ቤተሰቦቼ አሁን ቀጥታ ሬታችንን አንድ ላይ እንጨምራለን ማለት ነው። ውድ ቤተሰቦቼ ያዘጋጀሁትን ሬት በዚህ መልኩ አያችሁት? ዋው! በዚህ መልኩ እንጨምራለን ማለት ነው። ቪዲዮ እስከ መጨረሻ ተከታተሉት። ከዛ እኔ በሰራሁት መንገድ ሰርታችሁ ተጠቀሙት። አያችሁት? በጣም የሚገርም የሚገርም ውህድ ነው ማለት ነው። እንደነገርኳችሁ የበቆሎ ዱቄት አድርጋችሁ መስራት ትችላላችሁ ማለት ነው። ግን በዚህ መልኩ ግን ከተቀባችሁ ጸጉራችሁ ለቆዳችሁ በጣም በጣም አሪፍ ነው። እዚህ ጋር ተደፍቶብኝ አያችሁት? ራሱ መሬት ላይ ይነሳል፣ በራሱ ጊዜ ይነሳል ማለት ነው። ለሁለት ሰው ነው ያዘጋጀሁት፣ ለእኔና ለጓደኛዬ። በቃ ተቀብተን ምን ልበላችሁ፣ በጣም በጣም ጸጉራችሁ ማለት ነው ልክ ስትታጠቡት ራሱ ስንት ሻምፖ አያስፈልገውም። ልክ እንደ ሻምፖ ሙልጭ አድርጎ ነው ሚያጸዳላችሁ ማለት ነው። እና ተቀቡት፣ ተጠቀሙት። እኔ ምንም አይነት ዘይት አልጨመርኩበትም፣ ለብቻው ነው እንደዚህ የተቀባሁት። እናንተ ዘይት መጨመር ከፈለጋችሁ መጨመር ትችላላችሁ ማለት ነው። አሁን ቀጥታ የጓደኛዬን ጸጉር እቀባታለሁ ማለት ነው። አያችሁት? ዋው! ራሱ ስትቀቡት በቃ ጭንቅላት ልክ እንደ ቂቤ ነው በቃ ራስ የሚያደርገው። አያችሁት? ጸጉሯ ማለት የጓደኛ የጸጉር ከዚህ በፊት ብዙ ውህዶች እየቀባሁ ሰርቼላታለሁ ማለት ነው። እናንተ እንግዲህ በዚህ መልኩ ተቀብታችሁ ሞክሩት። ጸጉሯን አያችሁት? ለውጡን በጣም ለውጥ አለው። እሷ ራሷ እያለች ነው እንዴ ጸጉሯ ያደገ እያለች ነው። እና ጸጉራችሁ በዚህ መልኩ ተቀብታችሁ አሳድጉ ውድ ቤተሰቦቼ። በጣም አሪፍ አሪፍ ውህድ ሰርቼላችኋለሁ። እየገባችሁ ፕሮፋይልን ተጭናችሁ እየገባችሁ ማየት ትችላላችሁ። ምርጥ ምርጥ ዘይቶች ሰርቼላችኋለሁ፣ እንዲሁም የጸጉር ውህዶች፣ የፊት ማስኮች፣ በጣም አሪፍ አሪፍ ውህዶች ሰርቻለሁ። ገብታችሁ ተጠቀሙ። እንዲሁም ዘይት የጸጉር ዘይቶች ማለት ነው ሰርታችሁ ተጠቀሙ። ከውጭ ከምትገዙ ልክ በቤታችሁ ሰርታችሁ ተጠቀሙ። ጸጉራችሁ እንዲያድግላችሁ ከፈለጋችሁ ማለት ነው። ውድ ቤተሰቦቼ እንግዲህ በዚህ መልኩ በደንብ አድርጌ ራስ አድርጌ እየቀባኋት ነው። እሷ ራሷ ወይኔ በጣም ደስ ብሏት ማለት ነው። ማሳጅም አድርጌላታለሁ እና ማሳጅ እያደረጋችሁ ዋናው ነገር ስርስሩ እንዲገባ ማሳጅ አድርጋችሁ ተቀቡት ማለት ነው። ከወደዳችሁ ላይክ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ። ሌሎች ደግሞ አሪፍ አሪፍ ቪዲዮ ይዤላችሁ መጣለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ።
አያችሁት? ማሳጅ አርጌ በደንብ አርጌ ቀብቻታለሁ ማለት ነው። ጸጉራችሁ ልስልስ፣ በቃ ልስልስ ነው የሚያደርገው። እንግዲህ ይህንን ይመስል ነበር ውድ ቤተሰቦቼ፣ ስለተከታተላችሁኝ አመሰግናለሁ።